ሰላም ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት አድርገን ነው ወርዶችን ታይፕ በማድረግ ብር ሊከፈለን የሚችል የሚለው እናያለን። ወደ ዌብሳይቱ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑት። አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። ይሄ ቪዲዮም አሪፍ ነው ብላችሁ ካሰባችሁ ላይክ አድርጉት፣ ለሌሎች ሰዎችም ሼር አድርጉት። እዚህ ቻናል ላይ ደግሞ እንደምታዩት ኦንላይን እንዴት ብር መስራት እንችላለን የሚለውን ቪዲዮዎች እንለቃለን። ስለዛ ገብታችሁ ማየት ትችላላችሁ። አሁን ወደ ዌብሳይቱ እንሄዳለን። በመጀመሪያ የምንሄደው ወደ typingtest.com ነው። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እንደምታዩት እዚህ ላይ check your typing skills in a minute ይላል። take your way to join 150+ million ቴስት ቴከርስ ይላል። 150 ሺህ በላይ ቴስት የሚወስዱ ሰዎች አሉ። እዚህ ጋር እንደምታዩት 1 ሚኒት ቴስት አለ፣ እዚህ ጋር 2 ሚኒት አለ፣ 3 ሚኒት አለ፣ 5 ሚኒት አለ፣ እስከ 10 ሚኒት ድረስ አለ። እዚህ ጋር ቴክስቱ ደግሞ እንደምታዩት ከሚዲየም ጀምሮ ኢዚ ቴክስት አለ፣ ሃርድ አለ፣ ቤንችማርክ አለ፣ ሰርቲፊኬት አለ፣ ትሪክ ስፔሊንግ አለ። የተለያዩ አይነት ናቸው ያሉት። እነሱን የፈለጋችሁት መርጣችሁ ስታርት ቴስት ብላችሁ እንዴት ነው ስፒዳችሁ የሚለውን ቼክ ማድረግ ትችላላችሁ። ይሄን ለኛ ምን ይጠቅመናል ካላችሁ አሳያችኋለሁ እንደሚጠቅመን፣ እንዴት ኦንላይን ብር መስራት እንደምንችል ይሄን በመጠቀም ማለት ነው። ከዛ እዚህ ጋር እንደምታዩት ታይፒንግ ኮርስ የሚል አለ። እሱን አንዴ ክሊክ ስታደርጉት እንደምታዩት ታይፒንግ ኮርስ ያመጣላችኋል። እዚህ ጋር ስታርት ሌሰን 1 ይላል። የተለያዩ ሌሰኖች ነው ያሉት። ስክሮል ዳውን እያደረጋችሁ የፈለጋችሁትን መርጣችሁ መመልከት ትችላላችሁ ማለት ነው። እንደምታዩት የተለያዩ ሌሰኖች ነው ያሉት። እነሱም በነፃ መጠቀም ትችላላችሁ ማለት ነው። ይሄ ለኛ ለምን ይጠቅመናል ካላችሁ ይሄኛውን እንዴት አድርገን በመጻፍ ሊከፈለን እንደምንችል ወደ ቪዲዮ መጨረሻ ላይ አሳያችኋለሁ። እዚህ ጋር እንደምትሄዱ እዚህ ጋር ታይፒንግ ጌምስ የሚል አለ። ልክ እሱን ስትነኩት ወደዚህ ይወስዳችኋል። እዚህ ጋር እነዚህ የምታያቸው ጌሞች እንዳለ ታይፕ ስታርጉ የሚንቀሳቀሱ ጌሞች ናቸው። እነዚህ ጌሞች ታይፒንግ ስፒዳችሁን ለመጨመር የሚረዳችሁ ጌሞች ናቸው ማለት ነው። ይሄም ወዴት ነው የሚረዳን ታይፕ ማድረጉ ካላችሁ አሁን ወደ ምን ሄድበት ዌብሳይት ይጠቅመናል። እሱም ሬቭ የሚባል ዌብሳይት ነው። ሬቭ.com ይባላል። የዚህንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ኮንቨርት ኦዲዮ ኤንድ ቪዲዮ ቱ ቴክስት ይላል። ኦዲዮ እና ቪዲዮን ወደ ቴክስት መቀየር ነው። እንደምታዩት እዚህ ጋር ትራንስክሪፕሽን አለ። በአንድ ፐር ሚኒት $1 $1.2 ይሰጠናል። ካፕሽን ደግሞ እንደዛው $1.2 ይሰጠናል ፐር ሚኒት። ፎሪን ሰብታይትል ደግሞ ከ$3 እስከ $7 ይሰጠናል ፐር ሚኒት ማለት ነው። እንደምታዩት መኒያቸው ሬንጅ ያደርጋል። ወደ ታች ስክሮል ዳውን ስታርጉ እንደምታዩት ትረስትድ ባይ 170,000 ከስተመርስ ይላል። ከ100 ሺህ በላይ ከስተመሮች ትረስት የሚያደርጉት ነው። ስለዚህ እኛም ትረስት እናደርገው ይሻላል። ምክንያቱም ከ170 ሺህ በላይ ትረስት ካደረጉት በቂ ነው ማለት ነው ለመስራት። እዚህ ላይ እንደምታዩት ትራንስክሪፕሽን ጆብ እዚህ ላይ መስራት ትችላላችሁ። ካፕሽኖችን መስራት ትችላላችሁ። እዚህ ጋር ደግሞ ትራንስሌት ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እንደምታዩት ይሄ $1.2 ነው የሚሰራው። አሁን ለምሳሌ የአራት ደቂቃ ቢሰጠን 4 ደቂቃውን በስንት ነው የምናባዛው? $1.25 አባዝተን ብናየው እንደምታዩት 4 ደቂቃ ከሰጠን $5 እናገኛለን ማለት ነው። ወይ ደግሞ የ30 ደቂቃ ቪዲዮን ይሰጠን ነበር። የ30 ደቂቃ ኮንፈረንስ ቪዲዮ ኮን ይሰጠን እንደምታዩት የምናገኘው ብር በዚህ ብቻ በትራንስክሪፕሽኑ ብቻ እንደምታዩት $37.5 ነው። አሁን 48 ነው መሰለኝ ምንዛሬ $1 ይሄን ስታባዙት እንደምታዩት 1800 ብር በ30 ደቂቃ ቪዲዮ ማለት ነው ትራንስክሪፕሽን የምናገኘው ማለት ነው። እንደምታዩት በጣም ብዙ ነው። እንዳልኳችሁ እንደዚህ አድርጋችሁ ማግኘት ትችላላችሁ። ሌላኛው ደግሞ እንደዚህ አድርገን የምንሰራበት ትራንስክራይብ ይባላል። እንደምታዩት ሜክ ዩር ኤአይ ስማርተር ዊዝ ከስተም ክራውድ ሰርቪስ ትሬኒንግ ዳታ ይላል። እዚህ ጋር እንደምታዩት ይሄኛውን ትራንስክሪፕሽን ጆብ የምንሰሩበት ነው። እንደምታዩት ትረስትድ ፓርትነርስ 200 ኦፍ ብራንድስ ወርልድ ዋይድ ይላል። ከ100 በላይ ይሄኛውን ትረስትድ የሆነ ብራንድ ነው እንደዛኛው። እዚህ ጋር እንደምታዩት ስክሮል ዳውን ታደርጉ እዚህ ጋር ትራንስሌሽን እና ትራንስክሪፕሽን ይላል። ልክ ወደ እሱ ስንሄድ እንደምታዩት ትራንስክሪፕሽን through a combination of latest in speech technology paired with the very best in human intelligence ይላል። እዚህ ጋር እንደምታዩት ትራንስክራይብ የሚለው ኤአይ ነው። የሚጠቅመው ምንድነው? ትራንስክሪፕሽን ጆቦችን በቀላሉ ለመስራት ማለት ነው። እዚህ ጋር እንዳልኳችሁ እዚህ ጋር መጣችሁ ፍሪ ኮት ማግኘት ይችላልችሁ ከተመቻችሁ።
ግን ምን ወዴት ነው እንደምታዩት AI የሆኑ ስራዎችን ነው እዚህ ላይ የምታገኙት። ስለዚህ እዚህ ጋር የሚሰጣችሁ ሌቭል ላይ የሚሰጣችሁ እዚህ ጋር እናንተ እዚህ ጋር ታይፒንግ ቴስቱን ከወሰዳችሁ በኋላ እዚህ ጋር መጣችሁ ትራንስክራይብ ከምታረጉ ከፈለጋችሁ እዚህ ጋር ትራንስክራይብ የሚለው ጋር መጣችሁ ምን ማድረግ ነው መስጠት ነው ማለት ነው። ከዛ ትራንስክራይብ ሰርቪስን እሱ ይሰራላችኋል እናንተ እንደፈለጋችሁ መጠቀም ነው ማለት ነው። እንዳልኳችሁ እዚህ ጋር $0.7 ፐር ሚኒት ነው። እዚህ ጋር እንዳልኳችሁ እዚህ ጋር መመዝገብም ትችላላችሁ እንደ ሰራተኛ ማለት ነው። እዚህ ጋር እንደ ሰራተኛ መመዝገብም ትችላላችሁ ትራንስክሪፕሽን ጆም እንደ ሪቭ ማለት ነው። እንደዚህ ያርጋችሁ እየሰራችሁ ታይፒንግ ቴስቱንም እየተዝናናችሁ እየወሰዳችሁ ብር ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮ ይመስላል። ምናልባት ይሄኛው ቪዲዮ ከሁሉም ቪዲዮ አጭር ይመስለኛል ምክንያቱም ትንሽ ነው ሰዓቱ። በቀጣይ ቪዲዮ እስከምንገናኝ ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። የደውል ምልክቱን ተጫኑት አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። በቀጣይ ቪዲዮ በቀጣይ ኦንላይን ብር አሰራር እስከምንገናኝ ቸር ሰንብቱ።